አሁን አሁን ሰዎች በተለያየ ምክንያት ፕላስቲክ ሰርጀሪንም የሰውነት ማስተካከያዎችን ሲያደርጉ ተመልክተው ሊሆን ይችላል። ለዚህም በዋናነት የሚጠቅሱት ምክንያት በሰውነታቸው ላይ የደረሰ አደጋ ሲኖር ወይንም የፊት ገጽታቸውንና የሰውነት አካላቸውን ለማስዋብ ሊሆን ይችላል። ነገር ግን ራሳቸውን ወደ ሌላ ከሰውነት ያፈነገጠ ፍጥረትነት ለመለወጥ ይህን ሲያደርጉ አንመለከትም። በዛሬ ቪዲዮአችን የምንመለከታት የ45 ዓመቷ ማሪያ ግን ራሷን ወደ ቫምፓየርነት ለመለወጥ በርካታ ቀዶ ሕክምናዎችን አድርጋለች። ተዋውቋት፣ ማሪያ ሆሴ ክሪስቲና ትባላለች። 45 ዓመቷ ሲሆን ከቀድሞ ትዳሯ 4 ልጆችን ወልዳለች። ከዚህ ቀደም ጠበቃ የነበረች ሲሆን አሁን ላይ ግን ራሷን እንደዚህ በቪዲዮ ላይ እንደምትመለከቷት ቫምፓየርነት ለውጣለች። ራሷንም ትክክለኛዋ ቫምፓየር እያለች ትጠራለች። ማሪያ ጆሴ በአጠቃላይ ለ46 ጊዜ የሰውነት ማስተካከያ ወይንም ፕላስቲክ ሰርጀሪ ያደረገች ሲሆን ለዚህም ድርጊቷን በጊነስ ወርልድ ሪከርድ ላይ ለ46 ጊዜ የሰውነት ማስተካከያ ያደረገች በሚል ስሟን ማስፈር ችላለች። ማሪያ ጆሴ ይህን ለማድረግ ምን እንዳነሳሳ ስትጠየቅ ቀድሞ ያሳለፈችው ከባድ የትዳር ህይወት መሆኑን ትናገራለች። እያንዳንዱ ንቅሳትና የሰውነት ማሻሻያም ከዚህ አጸያፊ ትዳሯ እንደወጣች እንዲሰማት የሚያደርጉ ሲሆን ጥንካሬና ድፍረትም እንደሰጣት ትናገራለች። የሰውነት ማስተካከያ ወይንም ፕላስቲክ ሰርጀሪ ስትጀምር 14 ዓመቷ እንደነበርና በንቅሳት እንደጀመረችም ታስታውሳለች። አሁን ላይ 99% የሚሆነው የሰውነቷ ክፍል በንቅሳት የተሸፈነ ሲሆን በመላው ሰውነቷም ከ46 ጊዜ በላይ ማስተካከያዎችን አድርጋለች። ገጽታዋም ወደዚህ አስፈሪ መልክ ተለውጧል። የቀድሞ ጠበቃ ማሪያ አሁን ላይ የንቅሳት ስቱዲዮና የልብስ መሸጫ ሱቅ ባለቤት ስትሆን በመላው ዓለም ዙሪያ ባሉ የንቅሳት ፌስቲቫሎች ላይም ትሳተፋለች። በዚህም በርካታ አድናቂዎችን አፍርታለች። በዚህ ድርጊቷ ከመላው ዓለም በርካታ አድናቂዎችና እንዲሁም ነቃፊዎችን ያገኘችው ማሪያ አድናቂዎቿ ቫምፓየሯ ሴት በማለት ይጠራታል። በመጨረሻም ማሪያ ስትናገር ሰውነቴን እንደ ሸራ ተጠቅሜያለሁ፣ ውበትንና ጥበብን እየገለጽኩበት ነው፣ ዓለምም እንዲያየው ፈልጋለሁ ስትል ተናግራለች። ውበት በየሰው አስተያይና አረዳድ የተለየ ነው። ለአንዱ አስቀያሚ አስደንጋጭ ገጽታ ለሌላው ውብና ማራኪ ሊሆን ይችላል። ለዚህም ማሪያ ሆሴ አንዷ ማሳያ ናት። ማሪያ ለበርካቶች አስቀያሚና አስደንጋጭ ገጽታ ቢኖራትም ለእሷ ግን ይህን ማድረግ ውብና ጥበብ መግለጫ አድርጋ ትመለከተዋለች። ውድ የአሪፍ ዴይሊ ቤተሰቦች የዛሬው ቪዲዮ ጥንቅራችን ይህን ይመስላል። ስለ ማሪያ የተሰማችሁን በኮመንት ላይ አጋሩን። በቀጣይ ቪዲዮ በሌላ ጊዜ እስከምንገናኝ በያላችሁበት ቸር ሰንብቱ።